አልተግባባንም ወይም ደግሞ እርሱ አልገባኝም አልገባኝም አልተግባባንም ምንድነው አልገባኝም ያልኩት ነገር ግልጽ አይደለም እንዴ የሚሉት ሐሳብ አልገባኝም ወይም ደግሞ እርሱ አልገባኝም በቃ ምንም አይገባ ነገር ተናገርኩና ነው የማይገባ ምንም የማይገባ ነገር አልተናገረም ከሀገሬ ለመመርመርና ለማጣራት ብየኔ የመጣሁት አለ ይሄን ነው ቆይ ያልኩት ያለው ይሄንን ለርሶ በፍጹም ማድረግ አልችልም አልኩ ክብር ስራ አስኪያጅ ከመናገር በፊት ነገሮችን በደንብ ታስተውል ደስ ይለኛል የመጣሁት ከአፍሪካ የምገኘው ደግሞ ስዊዝ ባንክ ስዊዝ ባንክ ደግሞ እንደሚታወቀው አንዳንድ ሌቦች ባለስልጣን መሪዎች ገንዘባቸውን የሚያስቀምጡበት ቦታ ነው እናም እኔም አንዳንድ የሀገሬ ሌባ ባለስልጣን መሪዎች እዚህ እናንተ ባንክ ውስጥ ገንዘብ እንደሚያስቀምጡ ከክቡር ጠቅላይ ሚኒስትራችን ማዘዣና ደብዳቤ ይዤ ነው የመጣሁት ምን አይገባም አሁን ይሄንን ያልኩት ጌታዬ እኔ ይሄንን ለርሶ በፍጹም ማድረግ አልችልም ሚኒስትር ይሄንን ስልጣን ካገኘው መንፈቅ አልፈኝ ወይም 6 ወር ሆኖኝ ይሄንን ስልጣን እስከዛሬ ድረስ ከ17 ሰዎች በላይ ተፈራርቀውበታል ብዙ ሰዎች ይሄንን ስልጣን ይዘውታል እንደውም አንዳንዶቹ ጧት ተሹመው ማታ ላይ ለሚስታቸው ይሄንን ስልጣን መሾማቸው ለመንገር ሲሄዱ የማታው የዜና ወጃ ላይ መሻራቸው ይሰሙ እኔ ግን እስከዛሬ ከተሾሙት ሚኒስትሮች ለየትላል ክቡር የስዊዝ ባንክ ስራ አስኪያጅ እኔ እስከዛሬ ድረስ እዚህ ስልጣን ላይ ለምን እንደቆየው ይገባሃል ሌባ አሉት ሌባ እጣየፋል ሌባን አርበድባጁ ብለው ነው የሚጠሩ የተቃዋሚ ፓርቲ በለው ይቅርታ የተፎካካሪ ፓርቲ በለው አጋር ፓርቲ በለው አውራ ፓርቲ በለው የተደመረው ወይ ተቀነሰው በለው ሊቀነስ ያሰበው በለው ሁሉም በአንድ ድምጽ ያሞካሹኛል የህሊና አስጁ የህሊና አስጁ መሪ ብለው ይጠሩ ህሊና ነው መጽዳት ያለበት ህሊና ከጸዳ በኋላ መንገዱን ለማጽዳት እንደርስበታለን የምለው ገብቷል የምለው እየገባኝ ቼም ስለራሴ ይሄን ነገር በማውራት ጉረኛ እንደማትለኝ እርግጠኛ ግን የሚሆን ነው የነገርኩ ምን ስልጣን ከያዝኩ በኋላ ማን ነው ያልተረበደበት ማን ነው ስርዓቱን ይዞ ያልተቀመጠ ንገረኝ ማን ነው እያንዳንዱን እኮ ነው ልክ ያስገባሁት ወላ ለማታይ ባልሃት ከመንግስት ጋር ከሚኒስቴር ጋር አንድ ላይ ሆኖ እስር የሚሆነው እንዱ ቀፍድጄ ያሳሰርኩት እኔ ወላ የውጭ ሀገር ባለሀብቶች እቺን ሀገር ለመበርበር ሲመጡ እኔ ነኝ እያነኩኝ ወደ ፍርድ ቤት ያስገባሁት ይሄ ነው አሁን እኛ ጋር የመጡበትን ጉዳይ ባጭሩ ተቀምጠን እንነጋገር መልካም በጣም ነው ማዘው ይሄን የሚያክል ስልጣን ላይ ሆነ ስለኔ ምንም ነገር አለማወቅ ገርሞኝ ቢቢሲ ላይ አልጀዚራ ላይ
ሲሲጂ ላይ ስለኔ ምንም አለማወቀ በጣም ገርሞኛል። እዚህ ስልጣን ላይ ተቀምጣ እኔ ህዝቤ ቀጥ ብሎ እንዴት ፈልጋለሁ? ህዝቤ በቀን 3 ጊዜ ጠግቦ እንዲበላ ፈልጋለሁ። መክሰስ ራሱ እንዲጨምር ፈልጋለሁ። አሁን እዚህ የመጡበትን ጉዳይ አላማውንና የመጡበትን ጉዳይ ባጭሩ ማን ነው ይስከ ለነከው ሀገሪ ጠቅላይ ሚኒስትር ትልቅ ማስተጃጅ ይመጣ። አዎ እንደሚታወቀው እዚህ እናንተ ስዊዝ ባንክ ውስጥ አንዳንድ ያግራችን ኩባ ባለ ስልጣናት ገንዘባቸውን እንደሚያስቀምጡ መመሪያ ደርሶ ስለዚህ የነዚህን ባለ ስልጣናት ስምና አድራሻ እንዲሰጡ ፈቃድ ይሄን ነው ያልኩት። ጌታዬ ባንካችን የራሱ የሆነ አሰራር ደምና መመሪያ አለ። ስለሆነም ይሄ ደብዳቤ ወይም ይሄ ሰነድ እዚህ እኔ ሀገር ላይ ምንም አይነት ተቀባይነት የለውም። እሺ አመሰግናለሁ። በድጋሚ እንተዋወቅ። ሚኒስትር ነኝ። ጸረ ሌባው ነኝን ስልጣን ከያዝኩ በኋላ ብዙ ጋዜጠኞች አድንቀውኛል። ብዙ ሰዎች ስለኔ ብዙ ነገር ብለዋል። ሌላው ቀርቶ በህፃናት መጽሐፍ ላይ ሳቀር እኔ ወጥቻለሁ። የራሴን ትልቅ አቋም ያለኝ ሰው ነኝ ጌታዬ። እኔም ደጋግሜ እንደነገርኩት ባንካችን የራሱ አሰራርና መመሪያ ደንብ አለ። በዚህ ደብዳቤ የሚቀየር ምንም ነገር የለም ጌታዬ። ይሰሙኛል? አይሆንም የሚል ቃል ከርሶ መስማት አልፈልግም። አይሆንም አይደረግም የሚል ቃል ከተናገሩ ሚኒስትር አገሮት ስዊዘርላንድ ከኔ ጋር ያላት ነገር ከኛ ሀገር ያላት ነገር ጋር ሙሉ በሙሉ ይቀራል፣ ሙሉ በሙሉ ይቆማል። ስለዚህ አስቡበትና የሚነግሩኝ ነገር ይገባል። አዝናለሁ እንዲሉኛል። እዚህ ቦታ ሀገር ውስጥ የኛ ሀገር ከፍተኛ ባለስልጣኖች ብዙ ገንዘብ አስቀምጧል። ስለዚህ ስምና አድራሻቸውን እንዲሰጡኝ በትህትና ጠይቆታለሁ ጌታዬ። ደጋግሜ እንደነገርኩት በባንካችን አሰራር መሰረት ይሄንን ማድረግ አንችልም። ይሁን ስዊዘር እናንተ ባንክ ውስጥ ብዙ ሰዎች ገንዘብ አስቀምጧል። ስለዚህ ስምና አድራሻቸውን በፍጥነት ሰጡኝ። ምክንያቱም ከሀገሬ አይደለም ጌታዬ። ስምና አድራሻቸውን ብቻ ጌታዬ። ጭንቅላትን ሳልፈረክሰው እዚህ ሀገር ገንዘብ ያላቸውን ባለስልጣኖች ስምና አድራሻቸውን ብቻ ፈልጋለሁ። ምክንያቱም ከሀገር ያፈልጠብኝ። በፍጹም ጌታዬ፣ እኔ ከአቋሜ በፍጹም ንቅንቅ አልል። ምክንያቱም ስቀጠር የገባሁትን ቃል አከብራለሁ። ሕይወትን አስብ ጌታዬ። ነገርኩ። ጭንቅላትን ሳልፈረክሰው እዚህ ባንካችሁ ውስጥ ገንዘብ ያስቀመጡ ባለስልጣኖችን ስምና አድራሻ በፍጥነት እንድትሰጠኝ ይፈልጋል። በፍጹም አልኩኝ ጌታዬ። ለገባሁት ቃል እታመናለሁ። ከአቋሜ ንቅንቅ አልልም። ስቀጠር ለገባሁት ቃል እታመናለሁ ጌታዬ። አላደርገውም። እስኪ ድገመው። አሁን ያልከው ድገመው። የቱ ለገባሁት ቃል የሚለውን ድገመው። ከአቋሜ ዝንፍ አልልም። ስቀጠር ለገባሁት ቃል እታመናለሁ። ድገመው። ከአቋሜ ዝንፍ አልልም። ስቀጠር ለገባሁት ቃል እታመናለሁ። ጭንቅላትን ሳልፈረክሰ አሁን ያልከውን ድገመው። ጌታዬ፣ እኔ ከአቋሜ ዝንፍ አልልም። ስቀጠር ለገባሁት ቃል እታመናለሁ። ድገመው። አቋሜ ስቀጠር ለገባሁት ቃል እታመናለሁ። ጌታዬ፣ አቋሜ ስቀጠር ለገባሁት ቃል
ይሄን ማስቀመጥ ሊለው ነው እንደዛ ነው ጌታዬ እዚህ እናንተ ባንክ ውስጥ ይሄንን ገንዘብ ለማስቀመጥ ነበር እዚህ እናንተ ባንክ ውስጥ ይሄንን ገንዘብ ለማስቀመጥ ነበር አመጣጤ እዚህ እናንተ ባንክ ውስጥ እነዚህን ገንዘቦች ለማስቀመጥ ነበር አመጣጤ እንዴት አድርገው እንደሚተባበሩኝ አላቅም ጌታዬ ጌታዬ ምንም ችግር የለም ያው ባንካችን አሰራር መመሪያና ደንብ አለው በዛ መሰረት እናስተናግዶታለን እንደፈለጉ ይውት አገላብጡት ውሰዱት ይሄንንም ከፈለጉ ያው ጌታዬ ይኸው በደንብ ይውት በዛ በኩል ያለው ክሮነር ነው በዛ ዩሮ ነው ይኸው 4,670,440 ክሮነር ስንት አልኩኝ 4,670,440 ክሮነር በዛ ትያለው ችግር የለም ጌታ አዎ ሌላ 3,970,043 ሳንቲም ዩሮ በዚህ ችግር የለም ጌታ በኋላ ማሽኑ ይቆጥራ አዎ 2,000,000 ፓውንድ በዚህ በኩል ያለው 6,005,027 ሳንቲም ሪያል ነው ችግር የለም በዚህ በኩል ደግሞ 5,000,000 የን አለ ችግር የለም ያው በአሰራራችን መሰረት ቆጥረን ስለምንረካከብ ችግር የለም ጌታ እሺ ጌታ እንደው ጌታ እንደው አፍሪካን አማ አይበሉኝ አጉርህን አማ አይበሉኝ በተለይ ከአፍሪካ መሪዎች በተለይ ደግሞ ከምስራቅ አፍሪካ መሪዎች ምን ተማርክ ገንዘባችንን የት ማስቀመጥ እንዳለብን ስዊስ ባንክ ለታማኝ ደንበኞቹ የሚያደርገውን አክብሮትና ፍቅር ሳላደንቃላ ያዙት ግዴለም የርሶ ማለት የኔ ማለት እሺ ኑ ይቅደሙ ይቅደሙ ግዴ ይቅደሙ ይቅደሙ